ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም? እኔ አለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ቲዩበዲን እንዴት አድርገን በነፃ መጠቀም እንዴት እንደምንችል ነው ማሳያችሁ። ቲዩበዲ ማለት በብር የሚከፈለውን በነፃ እንዴት አድርገን መጠቀም እንደምንችል ነው። ምክንያቱም ቲዩበዲ ላይ የተለያዩ ኦንላይን የሆኑ ነፃ የሆኑ ማለት ነው ፊቸሮች አሉ። እነዛ እንዴት አድርገን በነፃ ያለምንም ክፍያ የሚጠይቁን ዛሬ ያለምንም ክፍያ እንዴት አድርገን መጠቀም የምንችለውን አሳያችኋለሁ ማለት ነው። እንግዲህ ያለፈው ቪዲዮ ይሰራውት ላይ በቀጣይ ቪዲዮ ይሄንን አቀርብላችሁ ብዬ ነበር። ይሄው እንግዲህ ዛሬ አሁን አቀርብላችኋለሁ ማለት ነው። አብረን እና ይሆናል ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ የቻናሉ ስም ባሳፕቲዩብ ነው። የኔ ስም ደግሞ ባስሌ ነው። በቻናሌ ላይ የተለያዩ የኦንላይን ኮርሶችን እንዲሁም የአኒሜሽን ፊልም አሰራርና ዩቲዩብ ሰብስክራይባችሁን እንዲሁም ዌብታይማችሁንም እንዴት ማሳደግ እንደምትችሉ የተለያየ የሰራሁት ቪዲዮ አለ። የፈለጋችሁትን አይነት ገብታችሁ ለማየት ከፈለጋችሁ ፕሌሊስት የሚለውን በመንካት ወይም ደግሞ ይሄን ቪዲዮ ከምታዩት ስር ማለት ነው በሞባይል የምትጠቀሙ ቀስቷን በመንካት በኮምፒውተር የምትጠቀሙ ደግሞ ሾሞር የሚለውን በመንካት ከዛም በኋላ እዚህ ጋር ፕሌሊስት ሊንክ ከሚለው ስር እዚህ ጋር የተመቻችሁን ገብታችሁ ማየት ትችላላችሁ። ስለ ፎቶሾፕ የተለያዩ አሉ የሰራሁት አለ ገብታችሁ ማየት ትችላላችሁ ማለት ነው። ኦኬ ወደ ዛሬው ስንሄድ ፕሮግራም እንደነው ወደ ቲዩበዲ ኢንስቶል ካረጋችሁ በኋላ ያው ቲዩበዲ እንዴት አርጋችሁ ኢንስቶል ማድረግ እንደምትችሉ ከዚህ በፊት የሰራሁት ቪዲዮ አለ ማለት ነው። ለምሳሌ ያው እዚህ ጋር እንደሰራሁት እዚህ ጋር ቲዩበዲ ይላል። ቲዩበዲ እንዴት አርገን በነፃ እንዴት አርገን መጫን እንደምንችል እንግዲህ አሳይቻለሁ። እሱን ቪዲዮ አይታችሁ ኢንስቶል ካረጋችሁ በኋላ የዛሬውን ቪዲዮ የምናይ ይሆናል ማለት ነው። ባይ ዘ ዌይ በዚህ ጋር ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ በማድረግ ከጎን ያለችው አንድ ደውላ ምልክት ነክታችሁ ኦል አርጉ በአንድ ቀንና በሁለት ቀን ልዩነት ቪዲዮ ሰራ እናንተ ጋር ይደርሳል ማለት ነው። እሺ ኢንስቶሉን ቲዩበዲ ኢንስቶል ካረጋችሁ በኋላ ዩቲዩብ ስቱዲዮ ላይ ትሄዳላችሁ። ዩቲዩብ ስቱዲዮ ላይ ከሄዳችሁ በኋላ የራሳችሁን አንዱን ቪዲዮ ትመርጣላችሁ ማለት ነው። አንዱን ቪዲዮ መርጣችሁ የከለቀቃችሁት ቪዲዮ ላይ አንዱን መርጣችሁ ስትገቡ እንዲህ ነው የሚያሳያችሁ። ታይትል ዲስክሪፕሽን እና እንደሚያሳያችሁ ሁሉ ወደ ታች ዝቅ ስትሉ ደግሞ የታግ ምልክት አለ። ከታግ ስር ደግሞ ያው ቲዩበዲ ኢንስቶል ስታደርጉት ቲዩበዲ በራሱ ታጎችን ያመጣልናል ማለት ነው። እንግዲህ እናንተ ኢንስቶል ስታደርጉ ሶስት ታጎችን ነው የሚያመጣላችሁ። ሶስት ወይ አራት ታጎችን ነው የሚያመጣላችሁ እሱም ነፃ የሆነውን ማለት ነው። ነገር ግን በብር የሚከፈል በብር ደግሞ ስትጠቀሙ ምንድን ነው የሚያሳየን ማለት ነው። በብር ስትጠቀሙ ደግሞ እነዚህ ሁሉ ማአት የሆነ ታጎችን ያመጣልና አይታችኋል። ቁጥራችሁ ማጨርሱትን በቃ አንደኛ የሆኑትን ቻናላችሁ ሊያሳድጉ የሚችለውን ታጎችን ያመጣልናል ማለት ነው። እናንተ ጋር ግን ሶስት ፍሬ ወይ አራት ፍሬ ሊያመጣላችሁ ይችላል። ነገር ግን የክፍያውን ስትጠቀሙ የክፍያውን ዛሬ ማሳያችሁ ክፍያውን በነፃ አድርገን እንዴት እንደምንጠቀም ነው። ይሄንን ስትጠቀሙ ግን ብዙ የሆኑ ታጎችን ታገኛላችሁ ማለት ነው። ይሄንን እንግዲህ እንዴት ነው ያመጣው እንዴት ነው የተጠቀምከው ታጎቹን እንዴት ነው ያመጣው ወይም ደግሞ በክፍያ የሆነው እንዴት ነው በነፃ የተጠቀምከው የሚለውን አሁን በቀጣይ ማሳያችሁ ይሆናል ማለት ነው። ቆይታችሁ ከኔ ጋር ይሁን። እሺ በመጀመሪያም እናረጋለን ያው ሳይኒን ካላረግ ነው ቲዩበዲ ሳይኒን ካላረግ ምን እናረጋለን ማለት ነው። ሳይኒን እናረጋለን ማለት ነው። ያው አይካን ወነካለን ከዛም በኋላ እዚች ጋር አግሪመንት እንፈጽማለን። ሳይኒን ዊዝ ዩቲዩብ እንለዋለን። ሪዳይሬክት ያረጋዋል ማለት ነው። ከዛን የዩቲዩብ ቻናላችሁን ስሙን ያመጣላችኋል። ከዩቲዩብ ቻናላችሁ ጋር ታገናኙታላችሁ ማለት ነው። ቲዩበዲ ከዩቲዩብ ቻናላችሁ ጋር ታገናኙታላችሁ የቻናላችሁን ስም በመንካት ማለት ነው። እሺ ተመልካቾች ከዛ ወደ ታች ዝቅነና አለው ሚላለ አለው ሚላና አንዴ ነካለ ከዛን እዚህ ጋር ሪዳይሬክት ያደርጋል ማለት ነው። ቀጥታ ሊንክ ይሆናል ማለት ነው። ቲዩበዲ ከዩቲዩብ ቻናላችሁ ጋር ሊንክ ይሆናል። ይሄ እንግዲህ በአዲስ ነው ማሳያችሁ። ከኔ ጋር ሊንክ የነበረውን ቲዩበዲን አጥፍቼው ለእናንተ ለማስረዳት ያክል አሁን በአዲስ መልኩ ነው ቲዩበዲ ሊንክ እያረኩ ያለሁት ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ሰክሰስፉሊ ሆኖ ሳይን ሆኗል ማለት ነው። አሁን ቀጥታ ምንድን ነው ማድረገው ሪፍሬሽ አደርገዋለሁ። ሪፍሬሽ። እሺ ተመልካቾች እንግዲህ እንደምታዩት ሊንክ ሆኗል ማለት ነው። ቲዩበዲ ከቻናሌ ጋር ማለት ነው። ቀደም እስቲ ይህንን ለምሳሌ እዚህ ጋር ሶሪ ዩቲዩብ ስቱዲዮ ላይ ገብታችሁ ከዛም ታጋችሁን ታዩበታላችሁ ያልኳችሁ ነበረ። እስቲ አሁን እናያለን አናይም። ቅድም ያሳየኝን ታጎች እስቲ አብረን ምን ይሆናል ማለት ነው። ምክንያቱም ሪሙቭ አድርጌው ነበረ ሪፍሬሽ ላድርገውና እነዚህ ታጎች አሁን ይጠፋሉ። ምክንያቱም በብር ሊከፈል የሚችለውን ነገር እናደርገዋለን ስላቋረጥኩት ማለት ነው። በአዲስ ሁኔታ ለእናንተ ለማሳየት ስለሆነ ተቋርጧል ማለት ነው። አሁን ይህን ሪፍሬሽ አድርገው እነዚህ ታጎች ይጠፋሉ። ሶስት ታጎችን ብቻ ነው የሚመጣው ማለት ነው። ይህ ማለትን ማለት ነው እናንተ ኢንስቶል ስታደርጉ የምታገኟቸው ታጎች ማለት ናቸው።
ኖርማል ታጎችን 3 ወይ 4 ታጎችን ነው የሚያሳየኝ ከዛም በኋላ በክፍያ የነበረው በነጻርጊ ደግሞ ሊንክስ አረጋው ደግሞ ነጻ የሆኑ ታጎችን ደግሞ እንደመጀመሪያው ብዙ አይነት ታጎችን ያመጣልኛል ማለት ነው እሱን አብረን እና ይሆናል እሺ ተመልካቾች እንግዲህ ያው ካርቶልኛል ማለት ነው ከዛን ቀድም እንዳሳያችሁ አሁን እስቲ ወደ ታይ ዘከለበልና ምን ያህል ታግ እንዳለ እናያለን ኦኬ ያው እንግዲህ እንደምታዩት አንድ ዙም ላርግላችሁ ያው እዚህ ጋር እንደምታዩት ሪኮመንደድ ታግ ብሎ ስንት ታግ ነው ያመጣልኝ ማለት ነው 1 2 3 ቀሪውስ ቀሪው ደግሞ ምን ሆኗል ማለት ነው እንደምታዩት ዝጎና ላይታዩ ማለት ነው ታግ እዚህ ጋር አልመጡም ማለት ነው ምክንያቱም እዚህ ጋር only 3 of 247 total tag are shown ይላል አይታችኋል ከ247 ውስጥ 3 ታጎችን ብቻ ነው እዚህ ጋር ያመጣል ማለት ነው ቀደም ግን እንዳየነው በጣም ብዙ ታጎች ነበሩ እንግዲህ ይሄ ማንኛውም ሰው ዩቲዩበር ኢንስቶል ሲያደርግ የሚያመጣለት 3 ታጎችን ብቻ ነው ከዛ በላይ ታጎችን አያመጣም እንግዲህ ይሄንን አፕግሬድ ነው ካልኩት ክፍያ ይጠይቀኛል $10 ወይ $25 እንደዚህ በወር የሚከፈላል ማለት ነው ልክ እሱን ካረግን በኋላ ታጎቹ እዚህ ጋር ይለቀቁልናል ማለት ነው እንግዲህ እኔ ምንም ብር ሳልከፍል ምንም ከኪሴ ምንም አይነት ክሬዲት ሳልከፍል ምሳሌ እነዚህ ሁሉ ቀደም እንዳያችኋቸው ብዙ አይነት ታጎችን አውጥቻለሁ ማለት ነው ያን እንዴት ነው እናረጋው ካላችሁ በጣም ኢዚ እና ቀላል ነው ምንም እናረጋው እዚች ጋር የ እዚች ጋር ማለት ነው እዚች ጋር የቲዩበዲ አይካን አለች እሷን አንዴ እናካታለን ማለት ነው ልክ ቲዩበዲ አይካኗን እንደነካናት እዚች ጋር ማይ አካውንት ሚላለ ማይ አካውንት ምትላን አንድ እናካታለን ማለት ነው ማይ አካውንትን ከነካን በኋላ እዚች ጋር ሴቲንግስ ምትላለች ሴቲንግስ ምትላን አንድ እናካታለን ከዛም በኋላ ቀጥታ ወዴት ይወስደናል ማለት ነው ወደ ቲዩበዲ ዋናው ዌብሳይታቸው ላይ ይወስደናል ማለት ነው ከዛም በኋላ ነው ከዌብሳይታቸው ጋር ሄደን ዌብሳይታቸው ላይ እንገባና ያንን ሲስተም ተጠቅመን በነጻ የሚሆነው ሲስተም እንጠቀማለን ማለት ነው እነሱ በነጻ ብሎ ያስቀምጡት አለ እኛ ግን ዴሊ አመቱ ሙሉ በነጻ እንጠቀማለን እነሱ ለ14 ቀን ነው ነጻ ተጠቀሙ ያሉት እኔ ግን ለምንም ሊሚት ያሌለውን እስከ መቼ የሚልጋ ፎርኤቨር የሆነ አጠቃቀም ነው ማሳያችሁ ማለት ነው ኦኬ ምንም እናረጋው እዚች ጋር ሆም የምትላለች ሆም የምትለው አንዴ እናካታለን እዚች ጋር የሆም ምልክት ካልታያችሁ ሆም የምትላለች የሆም ምልክቷን አንዴ ስንነካት ወዴት ይወስደናል ማለት ነው ወደዚህ ያመጣናል ማለት ነው ልክ ሆም ላይ ከገባን በኋላ ከዛ እዚች ጋር ሄልዚ ሪፖርትስ ሚላለ ሄልዚ ሪፖርትስ ሚላ አንዴ እናካለ ማለት ነው ያው እዚች ጋር ሄልዚ ሪፖርት ምትላለች ሄልዚ ሪፖርት ምትሏን አንዴ እናካታለ ማለት ነው ልክ ሄልዚ ሪፖርትን አንዴ ከነካነው በኋላ ኢንን ገጽ ያመጣልና ማለት ነው ከዛችን ያው ስክሮል ዳውን ወደ ታች ስለቀናረግና እዚች ጋር ምን ይለናል ማለት ነው starts 40 days free pro trainer ira ምንድነው ለ14 ቀን ነጻ መጠቀም ትችላላችሁ ይላል ለ14 ቀን በነጻ መጠቀም ትችላላችሁ ይለና ምን እናረጋለን ማለት ነው ይሄንን start እንላታለን starts 40 day free pro trainer ሚለውን አንዴ እናቀዋለን ማለት ነው ይሄ ማለት ለምን ያህል ቀን ነው ለ14 ቀን በነጻ መጠቀም ትችላላችሁ ማለት ነው ያው እዚህ ጋር እንደምታዩት በቃ ነጻ ሆኗል ማለት ነው እዚህ ጋር በቃ ሙሉ መጠቀም ትችላላችሁ እስቲ አሁን ወደ ቻናሌ ሊድና ሪፍሬሽ አረጋዋለሁ ማለት ነው ኦኬ አንድ ጊዜ ኔትወርክ ትንሽ ስለያዘው ነው ከዛ እዚህ ጋር እንደምታዩት ቀድም ምን ብሎ ነበር ማለት ነው only 3 of 247 247 ውስጥ 3ቱን ነበር ያሳየውክ ነበር ያለኝ እዚህ ጋር ታጎቹ ማለት ነው አሁን ይሄንን እስቲ ሪፍሬሽ እናርጋውና ያው ሪፍሬሽ አደረኩት ማለት ነው ልክ ሪፍሬሽ ከሆነ በኋላ እዚህ ጋር ታጎቹ በጠቅላላ ያሳየኛል ማለት ነው ሙሉ ታጎቹን ያሳየኛል ማለት ነው ኪወርድ እንደልብ መጠቀም ይችላልላችሁ ቲበዲ ላይ ሊገደባችሁ የነበረው ሁሉ በነጻነት መጠቀም በብር ሊጠይቃችሁ ያሰበው ነገር ሁሉ በነጻነት መጠቀም ይችላልላችሁ ማለት ነው እሱንም ያው ላይፍ ፕሩፍ እናያለን ማለት ነው በቀጥታ እናያለን አሁን ሪፍሬሽ የሆነ ስለሆነ እሺ ተመልካቾች እንግዲህ ያው ወደ ቪዲዮ ገብቻለሁ ማለት ነው ሪፍሬሽ አርጋለሁ እስቲ አንድ ወርታች ዝቅ ብለን እንየው ኦኬ አንድ ስታክ ስለሚያረግ ነው ኮምፒውተሩ ያው እንግዲህ እንደምታዩት የአገር ታጎች አሉ ማለት ነው ያው ዙም አርጌ ላሳያችሁ ቀደም 3 የነበረው አሁን ሙሉ ሆኗል ማለት ነው ያው መጀመሪያ ላይ እንዳሳያችሁ የስክሮል ዳውን ያረጋችሁ የአገር ብዙ ታጎችን ማግኘት ትችላላችሁ ማለት ነው በጣም ቀላልና ኢዚ የሆነ መንገድ ነው በዚህ መንገድ መጠቀም ትችላላችሁ ማለት ነው አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ እንግዲህ ደግሞ በዚሁ በቲዩበዲ ምን ማድረግ ይቻላል ማለት ነው ቲዩበዲን በመጠቀም
ብር ማግኔት ይችላል ቲዩበሪን በመጠቀም ብር ማግኔት ይችላልላችሁ ማለት ነው ይሄን እንዴት ነው መጠቀም ደምጭ በጣም ብዙ ብር ነው በጣም ብዙ ብዙ በኦንላይን ሜክ ማኒ የምትሰሩ ሰዎች ካላችሁ እንግዲህ ይሄ ኦፖርቹኒቲ መጠቀም አለባችሁ ማለት ነው ምክንያቱም ቲዩበሪ በጣም የሚሰራ ነው ለምሳሌ ዩቲዩብ አሁን ለምሳሌ ዩቲዩብ ይሲያይ ካፍላል እንደ ኦንላይን ስራ ከመታዩ ቢዝነሶች መካከል ዩቲዩብ አንዱ ነው ማለት ነው ልክ እንደዛው ሁሉ ቲዩበሪም ደግሞ እንደዛው እንደምንጠቀምበት ደግሞ ቲዩበሪም ይከፍላል ማለት ነው የገድኛ ወደሱ እየከፈልን ብር እየከፈልን ፕሮ የሆነ ቨርዥን መጠቀም ሳይሆን እሱ ደግሞ ለኛው እንደዛው የሚከፍልበት መንገድ አለ ማለት ነው ያንንም መንገድ እንግዲህ በቀጣይ ቪዲዮ እየሰራላችሁ ይሆናል አፕ ቪዲዮ እንደወዳችሁ ተስፋ አደርጋለሁ በቀጣይ ቪዲዮ ይሄንን ያልኳችሁን በቲዩበሪ ብር ማግኛ መንገዱን አሳያችኋለሁ ማለት ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው